ችግኞችን በዚያች ሀገር መትከል ያስፈለገው ከተራ የምግብ ሰብልና ከግብርና ምርት፣ ከደን ጥበቃ፣ ከአረንጓዴነት ወዘተ ጋር በተያያዘ ተራ ጉዳይ አይደለም። በዋናነት ለዚያኛው እጅግ ወሳኝ ለሆነውና ወደፊት በዚያች ሀገር ለሚካሄደው ለዋናው ዓላማ ሲባል ነው። እነዚህ ረቂቅ ችግኞች በራሳቸው መንገድ የራሳቸውን አስተዋጽኦ ማበርከት የሚችሉ ስለሆኑ ነው። የዛሬ ምሩቆች የዚያችን ሀገር የመንግስትነት ስልጣን ሲይዙ በልማት ስም በመንግስትና በህዝቡ ይሁንታ በዚያች ሀገር የምናስተክላቸው ችግኞች ብዙዎቹ በዚህ መልክ የተዘጋጁ ናቸው። ይህ ንግግር የተደመጠው የምድራችን ሀያላን የሚባሉ የጂ 20 ሀገራት መሪዎችና የዓለማችን ቢሊዮነሮች፣ የዓለም አቀፍ ተቋማት ተወካይ አመራሮች፣ በጥቅሉ ዓለማችንን የሚዘውሩ የምድራችንን ባለስልጣናት ለስብሰባ በታደሙበት ዝግ የጉባኤ አዳራሽ ውስጥ ነው። በዚህ ጉባኤ በኢትዮጵያ የሚተከሉ ችግኞች አጽንኦት ተሰጥቷቸዋል። የዓለም ምግብ ድርጅት ተወካይ ወደ መድረኩ ወጥቶ የሚቀጥለውን ንግግር ያደርጋል። በእኛ ድርጅት በኩል ለብዙ ዓመታት ያልተቋረጠ ዓለም አቀፋዊ ዝግጅት ሲደረግ መቆየቱ በሁላችሁም ዘንድ በደንብ የሚታወቅ ነው። የኢትዮጵያውያንን ብቸኛ የተፈጥሮ ምግቦች እንዴት መንጠቅና እንዴት በሌላ መርዛማ ምግብ መተካት እንደሚቻል፣ የምንነጥቃቸውን የምግብ አይነቶችም ለምን ለምን ግብአትነት ልናውል እንዳቀድን፣ የኢትዮጵያን ሰፋፊ የመሬት ክፍሎች በእጃችን ስናደርግ ምን የመሰሉ ተግባራትን እንደምናከናውን፣ አጠቃላይ የአነጣጠቅ ዘዴና መንገዱ ምን መልክ እንደሚኖረው በስፋትና በዝርዝር ተብራርቶልናል። በሰፊው የተብራሩት እቅዶቻችንም በዋናነት የሚፈጸሙት በእኛ ድርጅት አማካኝነት ነው። የእኛንና የገዢያችንን ዓላማ ለማስፈጸምና መንገድ ጠራጊ ለመሆን የተሾሙት በዚህ ጉባኤ የተመረቁት ኢትዮጵያውያን ታቀደው መሰረት የሀገሪቱን የመንግስትነት መንበረ ስልጣን ፈጥነው ለመቆናጠጥ ያብቃቸው እንጂ በእኛ በኩል እነዚያን ሁሉ ነገሮች በተያዘው እቅድ መሰረት በአግባቡ ተግባራዊ ለማድረግ ዝግጁ ነን። ስለዚህ እነዚያን በዝርዝር የተገለጹትን የኢትዮጵያውያንን ምግቦች አወሳሰድ፣ አተካክና አመራረዝ የሚመለከቱ ጉዳዮችን መድገም ሳያስፈልገኝ አንዳንድ በንግስታችን ያልተብራሩ ከድርጅታችን ጋር የተያዙ ሌሎች እቅዶቻችንንና ዝግጅቶቻችንን ነው ባጭሩ ለመጠቆም የምሞክረው። በአሁኑ ወቅት በእኛ ድርጅት በኩል ያመረትናቸውንና እያመረትናቸው ያሉ ከምግብ ጋር የተያዙ በርካታ ረቂቅ ነገሮች አሉ። ድርጅታችን የዓለም ምግብ ድርጅት ይባል እንጂ ዝግጅታችንንና ሂደታችንን እንዲሁም ምርምሮቻችንና የምርምር ውጤቶቻችን ከምግብ ነክ ጋር ብቻ የተያዙ አይደሉም። ሌሎች ከምግብ ጋር ያልተያዙ ለገዢያችን ዓላማ ወሳኝ ግብዓት ሆነው ማገልገል የሚችሉ ልዩ ልዩ ስራዎችን እያከናወንን ነው የምንገኘው። እነዚያን ሁሉ ረቂቅ ግኝቶቻችንን ከጊዜ አንጻር በዚህ ጉባኤ ዘርዝረን ማሳየትና መጨረስ አንችልም። ነገር ግን አንድ ሁለቱን ግኝቶቻችንን ብቻ ካሳየን ሌሎችም እንደዚያ ሆነው እየተዘጋጁ እንዳሉ ክቡራን ታዳሚዎች መገንዘብ ይችላሉና በዚያ መልክ የምናቀርበው ምሳሌውን ብቻ እንደሆነ ተገንዘቡልን። በድርጅታችን በኩል ካመረትናቸው ረቂቅ ግኝቶች ወይም ምርቶች ውስጥ አንዱ በዚያች ጎላችን በሆነች ሀገር ላይ በሚካሄደው የውስጥና የውጭ አስደናቂ ግንባታ ከፍተኛ ጠቀሜታ ያላቸው እጅግ የረቀቁ ሰው ሰራሽ ችግኞችን ነው። ይህ ያመረትነው ሰው ሰራሽ ችግኝ ለዚያች ሀገር ብቻ ሳይሆን በመላው ዓለም ለመፈጸም ላቀድነው እቅድ ተግባራዊነት እጅግ አስፈላጊ የሆነ የረቂቅ ቴክኖሎጂ ውጤት ነው። ቀደም ሲል ካያችኋቸው በራሪ ነፍሳትና ከመሰል ሰው ሰራሽ ነገሮች ጋርም መሳሳብና መገናኘት ባስፈለገ ጊዜ ተናበው መስራትና ሁኔታዎችን መለዋወጥ የሚችሉ ናቸው። ከማናቸውም የተፈጥሮ ችግኞች ወይም ዛፎች እጅግ የተለየና ለማመን በሚከብድ ሁኔታ የአሻንን ተግባር በአሻን ሀገርና አህጉር ላይ መፈጸም የሚያስችለን ነው። የግብርና ዘርፍ ጠበብቶችና የብዝሃ ሕይወት ሊቃውንት እንዲሁም የዘረመላ አጥኚ ቡድኖች በጋራ ሆነው በገዢያችን መንፈሳዊ ጭፍሮች ምክርና ድጋፍ እየታገዙ ይችን
የምታዩትን ረቂቅ የችግኝ ፈል ማምረት ችለው ለድርጅታችን አስረክበዋል። ይች አንድ ናሙና ናት። ይችን የመሰሉ በብዙ ቢሊዮን የሚቆጠሩ ረቂቅ ሰው ሰራሽ ችግኞችን ማምረት የሚቻልበትን ሁኔታ ፈጥረናል። የዛሬ ምሩቆች የዚያች ሀገር የመንግስትነት ስልጣንን ሲይዙ በልማት ስም በመንግስትና በህዝብ ይሁንታ በዚያች ሀገር የምናስተክላቸው ችግኞች ብዙዎቹ በዚህ መልክ የተዘጋጁ ናቸው። እነዚህ ችግኞች እንደ ማንኛውም ችግኝ በስጦታ መልክ የምናበረክትላቸው ይሆናል። የችግኞቹ በዚያች ሀገር የመተከል ዋና ዓላማ ለዛሬ ምሩቆች ኢትዮጵያውያን ይገለጽላቸው አይገለጽላቸው በበኩሌ ባላውቅም ቅሉ እነዚያን ችግኞች ግን ለግብርና ምርት መዋል እየቻሉ መዋል ሳይችሉ በቀሩ ሰፋፊ የሀገሪቱ ለም መሬቶች ላይ እንተክላለን፣ እናስተክላለን። የአየር ንብረት ለውጥን ለመከላከል፣ የአፈር መሸርሸርን ለመገደብ፣ የደን ሽፋንን ለማብዛት በሚል በኢትዮጵያ ምድር በእርግጥ ይተከላሉ። እነዚህ ችግኞች በዚያች ሀገር መትከል ያስፈለገው ግን ከተራ የምግብ ሰብልና ከግብርና ምርት፣ ከደን ጥበቃ፣ ከአረንጓዴነት፣ ከወዘተ ጋር በተያያዘ ተራ ጉዳይ አይደለም። ቀደም ሲል ለተገለጸውና ከግብርና ጋር ለተያያዘው እቅድ መሳካት ሲባል ብቻም አይደለም። በዋናነት ለዚያኛው እጅግ ወሳኝ ለሆነውና ወደፊት በዚያች ሀገር ለሚካሄደው ለዋናው ዓላማ ሲባል ነው። እነዚህ ረቂቅ ችግኞች በራሳቸው መንገድ የራሳቸውን አስተዋጽኦ ማበርከት የሚችሉ ስለሆኑ ነው። ወታደር ከፍ ያለ ማማ ሰርቶ በፈረቃ የጦር ካምፑን እንደሚጠብቀው ሁሉ እነዚህ ረቂቅ ችግኞችም በተገጠመላቸውና ሲያድጉ አብሮ መጠናቸው የጨመረ መሄድ በሚችል በረቂቅ ቴክኖሎጂ ተዋቅሮ በተሰራው በሳተላይት ጨረር አማካኝነት ከላይ ከሰማይ ከመሃል ከህዋ እንዲሁም ከምድር አለቶች ስር ያሉና የሚኖሩ ነገሮችን ነቅተው መጠበቅና መቆጣጠር የሚችሉ የሶላር ኢነርጂን በቅጠላቸው እየሰበሰቡ ማስተላለፍ የሚችሉ ማናቸውንም አይነት የንፍቀ ክበብ ክንውኖችንም ሆነ ሌሎች የጥቃቅን የህዋ ላይ ሞለኪውሎችን ዑደት የሚከታተሉ የእንቅስቃሴውን የወደፊት ውጤት ቀድመው ተረድተው የተረዱትን መልእክት ወደ ዋና የማዘዣ ጣቢያቸው የሚያስተላልፉ የምድር ውስጡን ማዕድናት በቅጽፈት ወደ ራሳቸው ሰብስበው ፈሳሹንም ጠጣሩንም በቅጽፈት ጨምቀው ወደ አንድ ውህድ ማምጣትና እሱንም ወደ ጋዝነት ለውጠው በፈጣን የሳተላይት ጨረር ያለማቋረጥ ማስተላለፍ የሚችሉ ዓለም የማያውቃቸው ረቂቅ ችግኞች ናቸው። በሀገሪቱ ውስጥ በኢንዱስትሪ መንደርና በሌሎች ከልማት ጋር በተያያዙ በሚል በቢሊዮን ዶላር ተጠንተውና ተለይተው በተከለሉ ቦታዎቻችን አቅራቢያ ስለሚተከሉ ከላይኛው የመቆጣጠሪያ ክፍላቸው ባለፈ በስራቸው አማካኝነትም የሚሰሩት ከፍተኛ ጠቀሜታ ያለው ዘርፈ ብዙ ስራ ይኖራል። እነዚህ ተፈጥሯዊ የመሰሉ ነገር ግን ያልሆኑ ሰው ሰራሽ ችግኞች የቁመት ጥረትና ርዝመት ሳይገድባቸው፣ የግንድና የቅርንጫፍ መወፈርና መቅጠን ሳይገድባቸው በቅጠላቸውና በስራቸው አማካኝነት የውስጥ ለውስጡን ረቂቅ ግንባታ በአስደናቂ መንገድ ማገዝ የሚችሉ ናቸው። የውስጥ ክፍሉን ግንባታ በቅጠላቸውና በግንዳቸው እንዲሁም በስራቸው ከማገዝ ጎን ለጎንም ወሳኝ የሆኑ የህዋ ላይ መረጃዎችን ሰብስቦ በመያዝና በማስተላለፍ ለረቂቁ የውስጥ ግንባታ ወሳኝ አጋዥ አካል ሆነው ማገልገል የሚጀምሩ ናቸው። ለምሳሌ ይህች ችግኝ እንደ ማንኛውም ለአቅመ መተከል የደረሰች ችግኝ ሆና ተተክላ ማደግ የምትችል ናት። እድገቷን የሚወስንላት ዋና የማዘዣ ጣቢያ እንዳለ ሆኖ ነገር ግን የተፈጥሮውን አፈር ውሃና የፀሐይ ብርሃንን አስማምታ እየወሰደች ማደግም የምትችል ናት። የእነዚህ ዘር የሆኑ በርከት አድርገን ያመረትናቸው ችግኞች ተተክለው ስር ከያዙ በኋላ በሁለቱም መንገድ በቀጥታ ስራቸውን ይጀምራሉ። በሁለቱም መንገድ ስል ምን ማለቴ ነው? በተተከሉ ማግስት በአንድ በኩል ራሳቸውን ከአፈር፣ ከውሃ፣ ከፀሐይ ብርሃን እንዲሁም ከቅዝቃዜና ከሙቀት ጋር በጥቅሉ የተፈጥሮ ተክሎችን ማግኘት የሚችሉትን ነገር ማግኘትና መጠቀም የሚችሉ ተፈጥሯዊ ሂደታቸውን ጠብቀው ተፈጥሯዊ ሆነውና መስለው ማደግ የሚችሉ ናቸው ማለቴ ሲሆን፣ በሌላ በኩል ደግሞ ተፈጥሯዊ እድገታቸውን ገተው ወደ ቴክኖሎጂያዊ መስመር መምጣትና መታዘዝ የሚችሉ ናቸው ማለቴ ነው። ከተፈጥሮ የሚፈልጉትንና ለማደግ የሚያስፈልጋቸውን ንጥረ ነገሮች በሙሉ በዚያው ተፈጥሯዊ በሆነው መንገድ ማግኘት ይችላሉ።
አስፈላጊ ሲሆን ደግሞ በእኛ አማካኝነት በቋሚነትና በብርሃን ፍጥነት እንዲደርሳቸው ማድረግና በዚያ መንገድ ማስቀጠል የምንችልበትን ሁኔታ አመቻችተን ያመረትናቸው ናቸው። ሁለቱን ዘዴ ተፈጥሯዊውንም ቴክኖሎጂውንም በአንድነት አጣምረውና አስማምተው መቀጠል የሚችሉ ናቸው። ከዋና ማዘዣ ጣቢያቸው ከካሊፎርኒያ በነገራችን ላይ አብዝቶ ለማምረት የቦታ ጥበት ገጥሞን ሆሊውድ ውስጥ ነው ያመረትናቸው። ስለዚህ ጊዜያዊ ዋና ማዘዣ ጣቢያቸው እዚያው ነው፣ ወደፊት ይለወጣል። እናም ከዋና ማዘዣ ጣቢያቸው ጋር ወይም ከመፈልፈያቸው ጋር በረቂቅ ችፕ አማካኝነት በቀጥታ የተገናኙና የተሳሰሩ ናቸው። ስለዚህ ለናኖ ቴክኖሎጂ ግብዓት መሆን የሚችሉ የህዋ ላይ የሞለኪውልስ ጥርቅምን ጨምሮ የምድር ውስጥንና አጠቃላይ የአካባቢውን ረቂቅ ማዕድናት ወደ ራሳቸው ውህድ አድርገው ወደ ብትን ጋዝነት ለውጠው በዚያው ቅጽፈት በተዘረጋላቸውና በተሳሰሩበት ፈጣን የሳተላይት መስመር በቀጥታ ማስተላለፍ ይችላሉ። በፈጣን የሳተላይት ጨረር በጋዝ መልክ የመጣውን ረቂቅ ንጥረ ነገርም ዋና ማዘዣ ጣቢያው ተቀብሎ በተዘጋጀለት ማከማቻ እያከማቸ ወደ የነበረበት ፈሳሽነት፣ ጠጣርነት እየለወጠ ይለያል፣ ያዘጋጃል፣ ለሚፈለገው ዓላማም ጥቅም ላይ ያውላል። ከማዘዣ ጣቢያው ጋር የብርሃን ፍጥነት ተብሎ በሚሰላው ፈጣን የሳተላይት ጨረር አማካኝነት ቀጥተኛና ቋሚ ግንኙነት ስላላቸው ሂደቱ ያለማቋረጥ ይቀጥላል። ይህ ብቻ አይደለም። እነዚህ ረቂቅና የናኖ ቴክኖሎጂ ውጤት የሆኑ ችግኞች ቅጠላቸው ላይ በሚገኘው በአይን የማይታየው ልዩና ረቂቅ የሌንስ ጥበብ ወይም በረቂቅ የካሜራ ጥበባቸው አማካኝነት የአካባቢውን መላ እንቅስቃሴ መመዝገብ፣ መቆጣጠር ይጀምራሉ። መጠናቸው ሲያድግ ዳታ የመመዝገብ መጠናቸውም አብሮ እየጨመረ ሁለንተናቸው አብሮ እያደገ እንዲሄድ ተደርጎ በተገጠመላቸው ረቂቅ ቁስ አማካኝነትም በስራቸው በግንዳቸውና በቅጠላቸው በኩል የህዋ ላዩን የአካባቢውን ንፍቀ ክበብ አጠቃላይ እንቅስቃሴና የጥቃቅን ሞለኪውሎችን ልውውጥ፣ ሽግግር፣ እድገትና ሂደት መቅረጽ፣ መመዝገብ፣ ማደራጀትና ማስተላለፍ ይችላሉ። ቅጠላቸው በራሱ ረቂቅ ሌንስ ሆኖ እንዲያገለግል ተደርገው ስለተሰሩ የቀረጹትን ወደ መልእክት ተቀባይ ሳጥናቸው ይልካሉ፣ ያደራጃሉ። ይህን ስራ ከመፈጸም ጎን ለጎን ደግሞ ይህ ቅጠላቸው በራሱ ከፍተኛ በሆነ መጠንና ፍጥነት የሶላር ኤነርጂ መሰብሰቢያና ማጠራቀሚያ ሆኖ ማገልገል እንዲችል ተደርጎ የተሰራ ነውና ይህንኑ ተግባር ጎን ለጎን እየፈጸሙ በተተከሉበት አቅራቢያ የሚገኘውን የውስጥ ለውስጥ ግንባታ በደማቅ ብርሃን ማጥለቅለቅ የሚችሉና ለሌላ የኤሌክትሪክ ኃይል ፈላጊ የኢንዱስትሪ እንቅስቃሴዎች ጥቅም ላይ መዋል የሚችሉ ኃይሎችን ይሰበስባሉ፣ ያከማቻሉ፣ ያስተላልፋሉ። በስራቸው አማካኝነት ደግሞ የምድር ውስጥን እንቅስቃሴ ይመለከታሉ፣ ይቀርጻሉ፣ ይቆጣጠራሉ። በውስጥ ግንባታው ላይ በሰው የሚሰሩ ስራዎች ላይ የሚፈጠርን የግንባታ ስህተት ቀድመው ይቆጣጠራሉ፣ ያርማሉ፣ ወይም የእርማት አላርም ለማዘዣ ጣቢያው እንዲደርስ ያደርጋሉ። ቅንጣት የተዛባ አሰራርና ግንባታ ካለ ከነ ቦታው ከነ ስህተቱ ያሳያሉ፣ ይናገራሉ። ከነሱ በሚገኘው መረጃ መሰረትም ፍጹም የሆነና የተስተካከለ እንከን የለሽ ግንባታና ልዩ ልዩ ስራ ይሰራል። እነዚህ ችግኞች ኢንፑት በተደረጉት ወይም በተሞሉት መሰረት የታዘዙትን ትዕዛዝ ይፈጽማሉ። በተራና በተለመደው አገላለጽ እንደ ከርሰ ምድር ባለሙያና እንደ ሜትሮሎጂ ባለሙያ በየሰከንዱ ያለውን የአየር ጸባይ ይተነትናሉ፣ ያስጠነቅቃሉ። አላስፈላጊ የግንባታና የተከላ ስራ ሲከናወንም እየመዘገቡ ስህተቶችን ሪፖርት ያደርጋሉ። የተለያዩ የህዋ ላይ እንቅስቃሴዎችን በዳታ መልክ ይመዘግባሉ። አላስፈላጊና መሰናክል ሊሆኑ ይችላሉ ተብለው የተለዩ ኬሚካሎችን በውስጣቸው የያዙ ዛፎች በዚያች ሀገር ላይ ካሉ እየለዩ ከቅጠላቸው በሚመነጭ ጨረር ያከስማሉ፣ ያጠፋሉ። አስፈላጊ ሲሆንም እነሱ ካስተላለፉልን መረጃ ተነስተን በምንልክላቸው ወይም በምናዛቸው መሰረት፣ በሌላ አገላለጽ ከኛ በሚደርሳቸው ትዕዛዝ አማካኝነት በሀገሪቱ ውስጥ የሚገኙ ማናቸውንም አይነት እጽዋት፣ አዝዕርትና ተክሎች በውስጣቸው የያዙትን ንጥረ ነገር በከባድ ጨረራቸው እየመጠጡ
ወደ ሌላ ግብአትነት በመቀየር ወደሚፈለገው አቅጣጫ ያስተላልፋሉ። ለውስጥ ግንባታው የሶላር ኢነርጂን በመሰብሰብ በስራቸው አማካኝነት አስተላልፈው ብርሃን እንደሚሰጡት ሁሉ በቅጠላቸው ላይ በሚገኘው ረጅም ርቀት መድረስ በሚችል የጨረር ኃይላቸው አማካኝነት ደግሞ በዙሪያቸው ያሉትን ማናቸውንም አይነት ከነሱ ወይም ከታዘዙ ትዕዛዝና የተፈለጉበትን ዓላማ የሚያደናቅፉ ማናቸውንም አይነት ተክልም ሆነ ከእነሱ ወይም ከኛ ዓላማና ፍላጎት ጋር ተጣጥሞ የማይሄድ ዛፍ ወይም ተክል ወይም ሰብል እንዲሁም ሌላ የህዋ ላይ ሞለኪውልስ ጥርቅምን በቅጽበት ማጥፋት ይችላሉ። ይህን ተግባር የሚፈጽሙት አስፈላጊና አላስፈላጊ ተብለው ተለይተው በተነገራቸውና በተሞሉት ኢንፑት በተደረጉት መሰረት ነው። በዚህ መልኩ በቅጠሎች አማካኝነት የእርስ በርስ የሳተላይት ጨረር ትስስር በመፍጠር ሰፊ ቦታን የሚያካልል ራሱን የቻለ የግንኙነትና የመቆጣጠሪያ ኔትወርክ መፍጠር ተችሏል ማለት ይሆናል። ዋና ግባችን በሆነችው በዚያች ሀገር ላይ በእነዚህ ቅጠሎች አማካኝነት የሚገኘው ጥቅምና የሚሰራው ስራ በዚህ ብቻ የተወሰነ አይደለም። ከቅጠሎች ወደ ግንድ፣ ከግንድ ወደ ስር የሚተላለፍ ከማናቸውም አላስፈላጊ ኬሚካሎች የጸዳ ንጹህ የተፈጥሮ ውሃንም ወደ ውስጥ ክፍሉ ማስተላለፍ የሚቻልበት ሚስጥርም አላቸው። ረቂቅ የቴክኖሎጂ ውጤቱ ጥምር አገልግሎት መስጠት የሚያስችልም ሆኖ በጥንቃቄ ተቀመረ ነውና ደመናን በሳተላይት ጨመር ወደ አንድ መሰብሰብና እነዚህን ችግኞች በሚገኙበት አካባቢ ላይ ብቻ ለይቶ ማውረድ ወይም ማዝነብና መሰብሰብ ሰብስቦም በግንድና በስሮቹ አቅራቢያ ጭቆ የመያዝ በዚያው ቅጽበትም አጣርቶ የማስተላለፍ ስራዎችን መስራት የሚችሉ ናቸው። እነዚህን አገልግሎቶች በጥምረት መስጠት የሚችሉ ሆነው የተቀመሩ ከመሆናቸውም በላይ ንጹህ የከርሰ ምድር ውሃንም ከባህር ዛፍ በብዙ ሺህ እጥፍ በሚበልጥ ሁኔታ ወደ ራሳቸው ክብ ሰብስቦ የመያዝ የማጠራቀምና ወደ ግንኙነት መስመራቸው በቀጥታ የማስተላለፍ ስራን በቅልጥፍና መስራት የሚችሉ ናቸው። ወደፊት በጣም እያደጉ ሲሄዱ ደግሞ በዚያች ሀገር ላይ ሊሰነዘሩ የሚችሉ ተብለው የተገለጸላችሁን አይነት ነጎድጓዳማ መንፈሳዊ ጥቃቶችን ቀድመው ተደርተው መረጃውን ማስተላለፍ የሚችሉ ይሆናሉ። አቅጣጫውንም ይጠቁማሉ። የጥቃቱን መጠን፣ ግዝፈትና ሊያደርስ የሚችለውን ጫና ተንትነው ያብራራሉ ወዘተ። በዓለም ምግብ ድርጅት WFO ወይም በሌሎች አጋር በሆኑ ዓለም አቀፍ ድርጅቶችና ተቋማት አማካኝነት ስለተሰራው ሰው ሰራሹ ረቂቅ ችግኝ ጥቅምና ዓላማ ካብራራ በኋላ ከሱ በፊት እንደነበረው ባልደረባው በተግባር የተደገፈ ገለጻውን ለማቅረብ የሚያስችለውን ተጨማሪ ቁሳቁስ ማዘጋጀት ጀመረም። በኢትዮጵያ እነዚህ ችግኞች በተተከሉበት ቦታ ላይ ደመናን በመሰብሰብ አርቲፊሻል ዝናብን ማዝነብ ይቻላል። ሳጥናኤል ጎል ኢትዮጵያ ቁጥር 4 በፍስሐ ያዜ እንደተጻፈ